ጤና ይስጥልኝ። በዚህ ምዕራፍ የምንመለከተው ትሬደሩ የኮሜሳ ሰርቲፊኬትን ለንግድ ማህበር ዘርፍ ምክር ቤት እንዴት ኦንላይን አፕላይ እንደሚያደርግ ይሆናል። በቅድሚያ ትሬደሩ ዩዘር አይዲውን ያስገባል። በመቀጠል በዚህ ሜኑ ዝርዝር ውስጥ ሜኑ ላይ ቢዝነስ ኤልፒሶ አፕሊኬሽን ሰሚሽን የሚለውን በተን ክሊክ በማድረግ ሰሚት ኤልፒሶ አፕሊኬሽን ከሚለው ስር ሲቢአርኤ ኔም የሚል የተቋማት ዝርዝር ይመጣለታል። ከዛም ውስጥ የሚመርጠው የኢትዮጵያ ቻምበር ኦፍ ኮሜርስ ኤንድ ሴክቶራል አሶሲሽን የሚለውን ክሊክ ያደርጋል። ይህን ክሊክ ሲያደርግ የሚመጣለት በቻምበር ኦፍ ኮሜርስ የሚሰጡ አገልግሎቶች ናቸው። እዚህ ጋር ሁለት አገልግሎቶች እናያለን፣ ኦርዲናሪ ሰርቲፊኬት ኦፍ ኦሪጅን እና ኮሜሳ ሰርቲፊኬት ኦፍ ኦሪጅን። ስለዚህ አሁን ጥያቄው የኮሜሳ ሰርቲፊኬት ኦፍ ኦሪጅን ስለሆነ እዚህ ኮሜሳ ሰርቲፊኬት ኦፍ ኦሪጅን የሚለውን ክሊክ ያደርጋል። በመቀጠል እዚህ ጋር ሲስተሙ የራሱ የሆነ ሪፈረንስ ነምበር ይሰጠዋል። 122/19/122 የሚለው የትሬደሩ ካውም መለያው ሪፈረንስ ነምበር ይሆናል ለዚህ አፕሊኬሽን። በመቀጠል የሚመርጠው እዚህ ቀይ አስትሪክስ ያለበት አስገዳጅ ፊልድ ስለሆነ እሱን እየመረጠ እየሞላ ይሄዳል ማለት ነው። ብራንቹ አሁን ለዚህ ሄድኳርተር ነው። ይሄ ቻምበር የኮሜሳ ሰርቲፊኬት የሚሰጠው በሄድኳርተር ደረጃ ስለሆነ ሄድኳርተርን ይመርጣል። በመቀጠል አንድ ትሬደር ከአንድ በላይ ላይሰንስ ሊኖረው ስለሚችል እዚህ ጋር ላይሰንስ የሚመርጥበት ፊልድ ነው የሚሆነው። ቲን ነምበሩ የራሱ ሲስተሙ ያመጣለታል፣ ምክንያቱም ሎጊን አድርጎ የገባው በቲኖ ስለሆነ። በመቀጠል ላይሰንስ ነምበሩን እዚህ ጋር ይመርጣል። ሲስተሙ ከአንድ በላይ ላይሰንስም ካለው ሁሉንም በዚህ ቲን ነምበር የተከፈቱት ላይሰንሶችን በሙሉ ያመጣለታል። ከዛም ውስጥ አሁን ጥያቄው ማቅረብ የፈለገበትን ላይሰንስ መርጦ ይሞላል። በመቀጠል ሲስተሙ ራሱ የዚህ ላይሰንስ ፉል ዲስክሪፕሽን በዚህ መልክ ያወጣለታል። በመቀጠል ኮንሳይኒ የሚለውን ፊልድ እንሞላለን። ኮንሳይኒ የሚለው ላይ ሰርች በማድረግ ከዚህ ቀደም መዝግበ ነው ከሆነ ሊስት ውስጥ በዚህ መልክ ያመጣልናል። የተመዘገበ ካልሆነ ግን የግድ ሬጂስተር ማለት ይጠበቅብናል። እዚህ ጋር ስንመዘግብ አሁን የምንጠይቀው የኮሜሳ ሰርቲፊኬት ኦፍ ኦሪጅን ስለሆነ ከኮሜሳ አባል ሀገራት ውጪ ያለ መረጃ ብናስገባ ሲስተሙ አይቀበለንም። ስለዚህ እዚህ ጋር የምናስገባው ከኮሜሳ አባል ሀገር ጋር ያሉ ዝርዝሮች ውስጥ አንዱን ሀገር ነው ማለት ነው። እዚህ ጋር ሬጅስተር እንላለን እና እዚህ ጋር ስናስገባ ቅድም እንዳልኩት ይሄንን በሰርች ማድረግ እንችላለን። ካልሆነ ደግሞ አብሪቬሽኑን ካወቅ ነው ኮዱን ካወቅ ነው። ለምሳሌ አሁን ኬንያ ነው። ኬንያ ያው የኮሜሳ አባል ሀገራት አንዷ ናት፣ ሜምበር ካንትሪ ናት። ስለዚህ ኬንያ የኬንያ ካምፓኒ ጋር እንሞላለን ማለት ነው። እዚህ ጋር ካምፓኒው ሚት ኤክስፖርተር የሚል ከሆነ ሚት ኤክስፖርተር አድራሻ እንሞላለን። ሌላው ሲቲ ካለን ሲቲውንም እንሞላለን ማለት ነው። አጠቃላይ እዚህ ጋር ያሉ መረጃዎች አስገዳጅ አይደሉም። እነዚህ አራቱ ብቻ ናቸው አስገዳጅ። ሌሎቹ ግን መረጃዎች መሙላት ከቻለን እንሞላቸዋለን። ያን ያህል አስገዳጅ አይደለም። ስንጨርስ እዚህ ጋር ሴቭ ብለን እንወጣለን። ሴቭ ብለን ስንወጣ እዛ ሊስት ውስጥ ይጨምርልናል። ለሌላ ጊዜም ይህንኑ ድርጅት ላይ መላክ ስንፈልግ እንዲህ ፋይሉን እያደራጀልን ይሄዳል። ስለዚህ እዚኛው ጋር ሚት ኤክስፖርተር የሚለውን ካምፓኒ እዚህ ጋር መርጠን ወደዚህ ስንመጣ ሲስተሙ አውቶማቲካሊ ወደዚህ ያመጣዋል ማለት ነው። በመቀጠል ጀነራል ሴክሽን ላይ የትራንስፖርት አይነቱን የምንመርጥበት ነው። ስለዚህ እዚህ ጋር የትራንስፖርት አይነቱን እንመርጣለን። በሲ ነው፣ በሬል ነው፣ በሮድ የሚለውን አንዱን ሞድ ኦፍ ትራንስፖርት እቃው የሚላክበትን እንመርጣለን። ለምሳሌ ሮድ ትራንስፖርት ብለን እንምረጥ።
በመቀጠል ኢንቮይስ ሴክሽን ላይ የኢንቮይስ ታይፕ የሚጠይቅ ነው። ኢንቮይስ ሴክሽን ላይ ኢንቮይሳችንን እንመርጣለን። ፕሮፎርማ ኦር ኮሜርሻል ኢንቮይስ ይላል። ኮሜርሻል ከመረጥን የኮሜርሻል ኢንቮይስ ነምበር እናስገባለን። በመቀጠል ኢንቮይስ ዴት፣ ኢንቮይስ ዴታችንን እንመርጣና እንሞላለን። ከረንሲ ኮድ፣ መገበያያው በምንድን ነው የሚላለ እሱንም እንመርጣለን። ዋጋውን እዚህ ጋር እናስገባለን። በመቀጠል ተርምስ ኦፍ ዴሊቨሪ ያመጣልናል። ይሄ ቶታል ካውንት ኦፍ አይተም ራሱ ሲስተሙ የሚሞላው ነው። ሃይላይት የሆነው ፊልድ እኛ እንድንሞላ አንገደድም፣ ራሱ ሲስተሙ የሚሞላው ነው። ተርምስ ኦፍ ዴሊቨሪ የሚለው ላይ እዚህ ጋር የተለያየ ኢንኮ ተርሞች ያመጣልናል። ስለዚህ ከዛም ውስጥ ኤክስፖርት ስለሆነ ያው ፎ የሚለውን እንመርጣለን ማለት ነው። በመቀጠል እዚህ ጋር ላይ ፎብ ስላልን ኮስት እና አዘርስ የሚል ኦፕሽን ብቻ ነው የሚያመጣለን። ይሄንን የተለያየ ተርምስ ስንመርጥ ሲስተሙ ራሱ የሚያመጣልን መረጃ ከዚህ ጋር የተያያዘ ነው። የምንመርጣቸው ኢንኮ ተርምስ ኦር ተርምስ ኦፍ ዴሊቨሪ ላይ ያሉ መረጃዎች የፋይናንሻል ኢንፎርሜሽንም በዛው መልክ እየተለያየ ነው መጣው። ስለዚህ ኤክስፖርት ስለሆነ እዚህ ጋር ፎብ ስላለን ኮስት እና አዘርስ ብቻ እንሞላለን ማለት ነው። አዘርስ ካለው ምን እንሞላለን፣ ከሌለው ያው ዜሮ ነው ማለት ነው። በመቀጠል ይህን መረጃ ሞልተን ከጨረስን በኋላ ኤችኤስ ኮድ ነው የምናስገባው። አሁን ይህንን ኤችኤስ ኮድ እዚህ ጋር የእቃ ዝርዝር ኮዶች ያመጣልናል። እቃውን በትክክል በምናውቀው ከሆነ እና መምረጥ የምንችል ከሆነ ኮዱን እንመርጣለን። ካልወለዛ ግን እዚህ ጋር ኤችኤስ ዲስክሪፕሽን ላይ የምንፈልገውን እቃ እዚህ ጋር ለምሳሌ አሁን ቲዩብ ብለን ሰርች ብናደርግ ከቲዩብ ጋር ሪሌትድ የሆኑ መረጃዎችን ሲስተሙ ያመጣልናል። ስለዚህ አሁን ወደ 91 የሚሆኑ ከቲዩብ ጋር የተዛማጅ የሆኑ እቃዎችን አምጥቶልናል። ስለዚህ እዚህ ጋር እኛ መርጠን እንሞላለን ማለት ነው እቃችንን በትክክል። ስለዚህ እዚህ ጋር ኤችኤስ ዲስክሪፕሽን ሰርች የምናደርግበት ነው። እዚህ ጋር ደግሞ ኮዱን ከፈለግን አሁን ለምሳሌ ቻፕተር 01 ላይ ያለ እቃ ብንፈልግ በቻፕተር 01 እያደረግን ብንፈልግ እዚኛው ጋር ይሄኛው ማጥፋት ይኖርብናል። ስለዚህ ቻፕተር 01 ላይ ያመጣልናል ማለት ነው። ስለዚህ አንደኛውን ስንመርጥ ሌላ ቻፕተር 07 ላይ ያለብን መርጥ ቻፕተር 07ን ያመጣልናል ማለት ነው። ስለዚህ በኤችኤስ ኮድ ወይም ደግሞ እቃውን በመጻፍ ሰርች ማድረግ የምንችልበት ኦፕሽን አለን ማለት ነው። ስለዚህ አሁን እኛ የምንልከው ኤክስፖርት የምናደርገው ምርት ለምሳሌ ፒውር ብሪድ የሆነ አኒማስ ከሆነ እዚህ ጋር መተን መረጃውን እንሞላለን። ይሄ መረጃ ከሞላን በኋላ እቃችንን ይሄ ያመጣልን ሙሉ ሊገልጸዋል ብለን ካላሰብን ቀጥታ እዚህ ጋር መተን ፉል የራሳችንን ዲስክሪፕሽን እንጽፋለን። እዛ ኮሜርሻል ኢንቮይሳችን ወይም ደግሞ ሴልስ ኮንትራክት አግሪመንት ላይ ያስቀመጥነውን የእቃ ዝርዝር በትክክል እዚህ ጋር መተን ፍሪ ቴክስ ስለሆነ ዲስክሪፕሽናችን ላይ እንጽፋለን ማለት ነው። በመቀጠል ኢንቮይስ አማውንት ይጠይቀናል። ኢንቮይስ አማውንት ቀደም ሲል ያስገባነውን የ62000 አስገብተናል እዚኛው ጋር። በተመሳሳይ እዚህም ጋር ቶታል ኢንቮይስ አማውንት አስገብተናል። ስለዚህ አሁን የእቃው ዋጋ ምን ያህል ነው እያለን ነው ያለው። ስለዚህ እዚኛው ጋር መተን የኢንቮይስ አማውንቱ 62000 የሚለውን እናስገባለን። ዩኒት ኮድ አለ፣ ዩኒት ኦፍ ሜዥርመንት መለኪያውን እዚህ ጋር ሲስተሙ ያመጣልናል። እዚህ ጋር ያሉትን ዩኒት ኦፍ ሜዥርመንትን ሰርች በማድረግ እቃችንን የሚመጥነውን መረጃ እዚህ ጋር መልጠን እንሞላለን ማለት ነው። ኳንቲቲውንም እዚህ ጋር እናስገባለን። በመቀጠል ኔት ዌት እና ግሮዝ ዌት ማንዳቶሪ እንደሆነ ይነግረናል። እዚህም ጋር ግሮዝ ዌታችንን እና ኔት ዌታችንን በትክክል እንሞላለን። እዚህ ጋር ስንሞላ ሁልጊዜ ኔት ዌት እና ግሮዝ ዌት እኩል መሆን አለባቸው፣ ወይም ደግሞ ኔት ዌት ከግሮዝ ዌቱ ያንሳል። ግሮዝ ዌት ሁልጊዜ ከኔት ዌት የበለጠ ነው እንጂ የሚያንስበት ሁኔታ አይኖርም። ስለዚህ እዚህ ጋር በትክክል መረጃውን መሙላት ይጠበቅብናል። ፓኬጅ ዩኒት የሚላለ ፓኬጅ ዩኒቱ ምንድን ነው የሚላለ ለምሳሌ አንፓክድ ከሆነ
ኤንኢን ላለን ሆኖም ሰርች ኦፕሽን ስላለን የፓኬጅ ዩኒቶቹ ከሰርች ላይ መርጠን መሙላት እንችላለን ማለት ነው። ኮዱን ካወቅነው ግን ቴክስት ማድረግ እንችላለን። ስለዚህ እዚህኛው ጋር መረጃችንን እንሞላለን። ካንትሪ ኦፍ ኦሪጅን ይጠይቀናል፣ ኢትዮጵያ ነው። ስለዚህ መረጃውን ልክ እንደጨረስን እዚህ ጋር መተን አድ ማለት እንችላለን። ይሄን መረጃ የሞላነውን ማስተካከል ስንፈልግ እዚህ ጋር መተን ይሄን ሰሌክት አድርገን የሞላነው መረጃ ላይ ማስተካከያ ማድረግ እንችላለን። ስንጨርስ ግን አስተካክለን ሁልጊዜ ስንጨርስ እዚህ ጋር መተን ሞዲፋይ ማለት ይጠበቅብናል ማለት ነው። አሁን ለምሳሌ ይሄኛውን amount በቀየረው 520 ብለው number of package-ውን በተመሳሳይ 520 ስለው modify ስላረኩት እዚህ ጋር መጥቼ modify የሚለውን button click ማድረግ አለብኝ። ስለዚህ እዚህ ጋር አሁን select ሳረገው በ520 የተስተካከለውን መረጃ ያመጣልኛል ማለት ነው። በመቀጠል ይሄን ሞልተን ከጨረስን የምንሄደው attachment ላይ ነው። እዚህ ጋር attachment ላይ የምናረገው የመጀመሪያ የሚጠይቀን ባንክ ፐርሚት ማንዳቶሪ ነው ይለናል። ስለዚህ ባንክ ፐርሚት ማንዳቶሪ ከሆነ ይሄ ባንክ ፐርሚት የሚገኘው ከተቋማት ስለሆነ የምንመርጠው አታች የሚለውን ሳይሆን ESW የሚለውን ይሆናል ማለት ነው። ESW የሚለውን ስንመርጥ ቀጥታ ወደ ሰርች ኦፕሽን ያመጣናል። ቀደም ሲል ለዚህ ዕቃ የባንክ ኤክስፖርት ፐርሚት ያገኘ ዶክመንት ስለሚኖረው የግድ LPCO ላይ የሚለው ውስጥ ክሊክ በማድረግ የባንክ ኤክስፖርት ፐርሚት የተሰጠበትን ፈቃድ እንፈልጋለን። እዚህ ጋር አሁን ባንክ ኤክስፖርት ፐርሚት ቀደም ሲል ባንኩ የሰጠበት መረጃ ስላለን እዚህ ጋር መተን እናይዛለን። ይሄ ኮመርሻል ባንክ ኦፍ ኢትዮጵያ 19-731 ባንክ ኤክስፖርት የሚል ዶክመንት ነው። ስለዚህ ይሄንን ከSW ነው የምናመጣው። ሌሎቹን ግን ቀጥታ እዚህ ጋር ቹዝ ፋይል፣ ምክንያቱም ኮመርሻል ኢንቮይስ ከራሳችን ስለሆነ የምናያይዘው እዚህ ጋር ቹዝ ፋይል የሚለውን ክሊክ በማድረግ ስካን አድርገን ካስቀመጥነው ዶክመንት ላይ ይሄን መረጃ እንሞላለን ማለት ነው። በተመሳሳይ ፓኪንግ ሊስትም እንደዚሁ መረጃውን ከዚህ ስካን አድርገን ካስቀመጥነው መረጃ ላይ የምንሞላበት ይሆናል ማለት ነው። ሌላው ሴልስ ኮንትራክት አግሪመንት የሚላለን። ሴልስ ኮንትራክት አግሪመንትም እንዲሁ በተመሳሳይ ስካን ካደረግነው ዶክመንት ላይ ሴልስ ኮንትራክት አግሪመንታችንን እናያይዛለን። ስንጨርስ አሁንኑ ሰሚት ማድረግ ከፈለግን ሰሚት ዳይሬክት እንለዋለን። ዳይሬክትሊ አሁንኑ ሰሚት እንለዋለን። ነገር ግን ይሄንን በቀጣይ ቀን ማድረግ ከፈለግን እዚሁ ጋር ሰርተን ቴምፖራሪ ሴቭ ብለነው እንወጣለን። ሰክሰስፉሊ ፕሮሰስድ ይለናል ማለት ነው። አሁንኑ ሰሚት ከፈለግን ግን እዚህ ጋር ሰሚት እናደርጋለን። ቴምፖራሪ ሴቭ ያደረግነው ዶክመንት ሌላ ቀን ማየት ከፈለግን መተን እዚህኛው ጋር ከሜኑ ስር እዚች ጋር ቴምፖራሪ ዶክመንት እንመጣለች እሱ ጋር ክሊክ በማድረግ ያ ቀደም ሲል የመዘገብነውን 1919 የሚለውን ሰነድ እዛኛው ቴምፖራሪ ዶክመንት ፋይል ውስጥ ማግኘት እንችላለን። ይሄን ዶክመንት 1922 የሚለውን ዶክመንት እዚህ ቴምፖራሪ ዶክመንትን በመክፈት ሴቭ አድርጎት እናገኛለን ማለት ነው። ስለዚህ አሁን ይሄን ከጨረስን ቀጥታ ይሄንን መተን ሰሚት እንላለን። ይሄን ዶክመንት አልፈልገውም ካልን ግን እዚሁ ጋር መተን ዲስካርድ እናደርገዋለን። እንደ አዲስ መጀመር ስንፈልግ ሪሴት የሚላለ ሪሴት እናደርገዋለን። ይሄን ዶክመንት በተጨማሪ ለሌላ ጊዜ እንደ ሪዩዝ አድርገን መጠቀም ከፈለግን ሪዩዝ አድርገን መጠቀም እንችላለን ማለት ነው። ስለዚህ እነዚህ ኦፕሽኖች አሉን። አሁን ይሄን ዶክመንት አሟልተን ጨርሰናል። ስለዚህ እዚህ ጋር መተን ሰሚት እንለዋለን። ሲስተሙ ኮንፈርሜሽን ያመጣልናል። ዱ ዩ ዋንት ቱ ሰሚት ይለናል። እርግጠኛ ከሆነን ኦኬ እንለዋለን። ኦኬ ስንለው በትክክል ሞልተን ከጨረስን የሚያመጣልን ሜሴጅ ሰክሰስፉሊ ፕሮሰስድ የሚል ይሆናል ማለት ነው። ስለዚህ ኦኬ ብለን እንወጣለን። እቺ 1922 የሚለው ሰነድ በዚህ መልክ መመዝገቡን ስታተሱን ያሳየናል። ሰሚትድ የሚል ኢንፎርሜሽን አምጥቶልናል። በ1922 የሚለው ሰነድ ሰሚትድ ነው። በቀጣይ ይሄንን ሪፍሬሽ በማድረግ እዚህ ጋር ሪፍሬሽ በማድረግ ስታተሱን መከታተል እንችላለን። ወይም ኢሜል ወይም ኤስኤምኤስ ቀደም ሲል ይሄን ቲን ይሄ ዩዘር ሲመዘገብ ቀደም ሲል በቲን እና በኢሜል እና በኤስኤምኤስ መልእክቶች እንዲመጡ ስለመረጠ ስታተሱን ሰሚትድ ሆኖልሃል አክሴፕትድ ሆኖልሃል የሚል እስከ አፕሩቭድ እስከሆነበት ደረጃ ድረስ
ኢሜል ወይም ኤስኤምኤስ መልእክቱ ይመጣለታል ማለት ነው።